በዛብህ የሰብ ለፊትና ስሜቷ ሁሉ ትንሽ በትንሽ ሲለወጥ ትንፋሿ ሲፈጥን ልቧ በኃይል ሲመታ ተመለከተና ልቡ እንደመሸበር ሰውነቱ ሁሉ ለእሷ እስኪሰማት ድረስ እንደመንቀጥቀጥ ይጀመር ፈራ። ከዚያ ቀና አድርጎ አስቀምጧት ቦታው ሄዶ ተቀመጠና አሁን ተሻለሽ አይደለም? አይዞሽ አለ። ከመሸበሩ የተነሳ ንግግሩ እየተደናቀፈ ምን እንደተናገረ ሳያውቅ ደህና ነኝ አለች። እሷም ከጥቂት ጊዜ በፊት ድንገት በሆነው እንደማፈር ብላ መሬት መሬት እያየች። ከዚያ ሁለቱም ከጥቂት ጊዜ በፊት ስለተሰማቸው እንግዳ ስሜት፣ ስለዚያ መልካቸውን እንዲያ ስለለዋወጠው፣ ልባቸውን ስላስሮጠው ግሩም ድንቅ የሆነ ስሜት መነጋገርም መተያየትም ተፋፍረው ተፈራርተው አንገታቸውን ደፍተው መሬት መሬት እያዩ ተቀምጠው ሳለ አብ ጉንደወይን ወልድ ጉንደወይን መንፈስ ቅዱስ ጉንደወይን ዓለም ሁሉ ያጣፈጠበት የህይወት ወይን ነው አለች ሀብትሽ ከማድ ቤት እየሮጠች መታ ገባችና በዛብህና ሰብለም በመካከላቸው ከነበረው መተፋፈር የሚወጡበት ምክንያት አግኝተው እርስ በርሳቸው ተያዩና ይስቁ ጀመር። አሸተተ ተነፈሰ እንዳንቺ ያለ መዓዛና ደም ግባት አላገኘም። በጣም ወደደሽ ጎበዛዝት በመዓልትና በሌሊት በርሽ ቆመውን ፀሐይ እያቃጠላቸው ብርድ እያንቀጠቀጣቸው ደጅ የሚጠኑሽ አንቺ ነሽ አለች ቀጠለችና ሀብትሽ ሰብለ ቅዳሴ ማርያም ትርጉም ስትማር ከሰማቸው አንዱን ክፍል ከሌላው አደበላልቃ አንዳንዱንም ቃል እንደፈለገችው ለዋውጣ ሰብለና በዛብህ ጥሩ ምክንያት አግኝተው ከልባቸው ሲስቁ ቆይና ወየው ጉድ አንቺ እንዳው እግዚአብሔርን እንኳ አትፈሪም በመቤታችን ነው እንዲህ የምትቀልጁ አለች ሰብለ። ለምን ፈራታለሁ? እሷ አትቆጣ አትማታ ያንቺን እናት ብቻ ነው የምፈራ። ማን እንዲህ አለ? መጣፉ ነዋ። ሌላ ማን ይላል? ድንግል ሆይ ጥፋትን አይደለም ይቅርታን አሳስቢ፣ ማዕትን አይደለም ምሕረትን አሳስቢ፣ ለጻድቃን አይደለም ለኃጥአን አሳስቢ፣ ለንጹሖች አይደለም ለተዳደፉት አሳስቢ፣ እንደነ ሰብለና እንደነ በዛብህ ላሉት አይደለም እንደነ ሀብትሽና እንደነ ገብርኤል ላሉት አሳስቢ ይላል መጽሐፉ አይልም በዙ አለች ሀብትሽ ከመጣች ጀምራ ሳትቀመጥ ከወዲያ ወዲህ እየዘለለች። ከዚያም ቆም አለችና እንደ ወይዘሮ ጥሩ እጆቿን ደረቷ ላይ አመሳቅላ ጥርሷን ፈገግ አንገቷን ወደ አንድ ወገን ዘንበል አድርጋ በዛብህ ሰብለን ይደክማታል እስቲ ረፍና ጨዋታ አምጣ ስትል ሁኔታዋን እያዩ በዛብህና ሰብለ ሳቃቸውን መግታት አቃታቸው። እንዲያውም ዛሬ ማጫወቱ የኔ ፋንታ ይሁን የዚያ የገብሬ አንዲር ልቤን በደስታ ሞልቶ ድንቄን ለዘፈን ቃኝቶ ሰዶኛል አለችና ከወዲያ ወዲህ ከወዲህ ወዲያ እየተሞራደደች ሌሊቱ እያጠረ እንዲህ ካስቸገረ አንተና እኔ አንቺና እኔ ሳንሞት እንቀበር ተኝተን እንድንኖር ብላ በዚያ መሰል በሌለው ውብ ድምጿ ዘፈነችና ከዚያ ቀጥላ እየተንበረከከችም እየቆመችም በአንገቷ ዘፍና ሲደክማት ወድቃ ከላይ ከላይ እየተነፈሰች ትስቅ ጀመር። አንቺው ቀናቃኝ፣ አንቺው ተቀባይ፣ አንቺው ደላቂ፣ አንቺው አድማቂ ሆነሽ የብዙ ሰው ስራ ብቻሽን ሰጥተሽ ደከምሽ አለ በዛብህ እየሳቀ። ምን አባት ላድርግ? እግዚአብሔር ወኔ ባልተፈጠረባችሁ ልባችሁ ከበረዶ በተሰራ ሁለት ድንጋዮች መካከል ሲጥለኝ ጊዜ እስቲ ሰብለ ተነሽና ሁለታችን እንስፈን አለች ሀብትሽ ደክሟት ከላይ ከላይ እየተነፈሰች። አንቺ የደላሽ ነሽ እናቴ አለች ሰብለ። የደላሽ እንደኔ እንዲደላሽ ከባሪ አትወለጅም ኖረሻል። ማን ከፊት አውራሪ መሸሻ ተወለጃለሽ? አይንሽን ያበረው አለች ሰብለ እየሳቀች። አይኔ ሲቆይልኝ እናቴ፣ አይኔ ከበረርማ አለቀልኝ ማለት ነው። የባሪያ ውር እንደ ሰባራ ገል ዋጋ የለውም፣ አውጥቶ መወርወር ብቻ ነው ብላ ሀብትሽ እንደገና ዘፈኗን ለመቀጠል እንጉድጉዶ ስትጀምር ትምህርቱ አልቆ ነው ብቻ አህያ ስትለፈልፍ እስከ በሩ የምትሰማ አሉ ወይዘሮ ጥሩ ከሄዱበት ተመልሰው ድንገት ገቡና፣ አዎ ጨርሰናል አለች ሰብለ። አዎ አለ በዛብህም።
ስትፈትሽ እመቤቷ ድንገት ሲገቡ ደንግጣ ጠጊዛ እንደቆመች አንገቷን መሬት ደፍታ መሬት መሬት ስታይ ከጥቂት ጊዜ በፊት የነበረችው ሀብትሽ አትመስልም ነበር። ወደፊታውራሪ መሸሻ ተልከው ሄደው የነበሩት ሶስት የባላገር መልክተኞች በአማራጅ ተለቀው ወደ የሀገራቸው እንደተመለሱ የሶስቱ ጉልቶች ባላገሮች መልክተኞቻቸው ከፊታውራሪ ያመጡትን መልስ ለመስማትና ወደፊት የሚያደርጉትን ለመወሰን እና ሞራ ላይ ተሰበሰቡ። አረጀ ብለው መያዣ አድርጎ ሲያስጠብቃቸው የሰነበቱት የፊታውራሪ መሸሻ አምስት አሽከሮችም በስብሰባው እንዲገኙ ተደርጎ ነበር። ዘመዱ አሉ ብላታ ንጉሴ የሚባሉት ለጉሊት ህዝብ መላክተኛ ሆነው ከጎርጎርና ከናሞራ መላክተኞች ጋር ወደ ፊታውራሪ መሸሻ ተልከው የነበሩት ሽማግሌ ድምፃቸውን ከፍ አድርገው ዘመዱ የእንጨት ልጅ ሰዓት የሰዓት ልጅ አመድ የሚባለው ተረት የድሮ ተረት ባይሆን ኖሮ ለፊታውራሪ በሪሁንና ለልጃቸው ለፊታውራሪ መሸሻ የተተረተ ነው ለማለት በተቻለ ነበር። እንደኔ በእድሜ ታደላችሁ ሽማግሎች እንደምታውቋቸው ፊታውራሪ በሪሁን ለተራበ ፍሬያቸውን ለደከመው ጥላቸውን የማይነፍጉ ታላቅ ወርካ ታላቅ ግንድ ነበሩ። ምንም እንኳን ባላገር ግስ ለመቀበል የተሰራ በመሆኑ በሳቸው ጊዜም አባቶቻችን መበደላቸው ባይቀር በደላቸውን ሄደው ሲያመለክቱ ፊታውራሪ በሪሁን አዝነው ሽሞቻቸውን ተቆጥተው ተልከው የሆኑትን ሽማግሎች አባብለውና በመልካም ፊት አስተናግደው ከተቀበሉት ብዙ ትንሽ ሰጥተው ይሸኟቸው ነበር። ፊታውራሪ በሪሁን መውሰድ ብቻ ሳይሆን መስጠት ጭምር የሚያውቁ ደስ ብሏቸው ሰጥተው ደስ የሚያሰኙ ጌታ ነበሩ። እንዲያሉት ደግ እንዲያሉት ለምለም ግንድ ማለፍ አይቀርም ሲያልፉ እንደ ተረቱ በቦታቸው ሳት ተተካ። ያገኘውን ሁሉ የሚፈጭ እጥብ ከደረቅ ሳይለይ ያገኘውን ሁሉ የሚበላ የቋያ እሳት በቦታቸው ተተካ። እንደምታውቁት የቋያ እሳት እጥብ ከደረቅ ቡቃያ ከድግ አበባ ከፍሬ ሳይለይ ሁሉንም በአንድ ላይ ፈጭቶ ሁሉንም በአንድ ላይ አመድ አድርጎ ራሱም አመድ የሚሆን ነው ሲሉ ትንሽ እንደመሳቀ ብለው የተሰበሰበው ሰው ሁሉ ሳቀ። የሚያስገርም ነው አሉ ቀጠሉና፣ የሚያስገርም ነው ተበድለናልና በደላችንን ይውልን ብላችሁ ልካችሁ ብትሰዱን ገና መላእክታችንን ስንናገር ፊታውራሪ መሸሻ እንደ ተራባ ወሬ በብርቱ ቁጣና እንደ ባለጌ በስድብ ተቀበሉን። እኛም ሶስት ደካሞች ሽማግሎች እግር ከውርች አሳስረው አስደበድባለሁ ብለው አማላጆችን ሲያስቸግሩና በማንገራታት ብዛት እዚያ ሰንጋ ሊያስወልዱን ይችሉ ይመስል ሶስት ጊዜ እያስጎተቱ አስገብቶ ሶስት ጊዜ እያስገረፉ እያንዳፉ እያስወጡ እኛን ባዩ ቁጥር የሆኑት የነበረውን ሁኔታ ብታዩ ከእኛ ከተንገላታ ነው ይልቅ ለሳቸው ታዝኑላቸው ነበር። ገንዘብ ወረዳቸው ጉምሽታቸው ከመጠን አልፎ በሽታ ሆኖባቸው ነው እንጂ ሰው በጤናው እንዲያ አይሆንም። እንዲያ ተንገላት እንዲያ ተጉላልተን ሰንጋ ከውስጣችን ጠብ ሊል እንደማይችል ከተረዱ በኋላ እስከ ሶስት ወር ስድስት ሰንጋ ያላመጣችሁ እንደሆነ መቻያ ልኬ አዘርፋችኋለሁ ብለው ሰደዱ። አሁን የምነግራችሁ እኔና ከኔ ጋር የላኳቸው ሁለቱ ጓደኞቼ ሶስት ፍሪዳ አሁን ለመክፈል አቅማችን አይችልም ብላችሁ የላካችሁትን መላእክት አድርሰን ያመጣንላችሁ መልስ በሶስት ፍሪዳ ፈንታ ስድስት ፍሪዳ ያልከፈላችሁ እንደሆነ ቤታችሁ በመቻያ ይዘረፋል የሚል መሆኑን ነው። ስድስት ፍሪዳ እንከፍላለን ወይ አንከፍልም ማለት ወይ እናንተ ፈንታ ነው ብለው ሲጨርሱ እዚያ ከተሰረው ህዝብ ፊታውራሪን የሚሰድበው ሲሰድብ የሚለግመው ሲያግም ጫጫታው እንደ ሜዳ ገበያተኛ ጫጫታ
ከሩቅ ይሰማ ነበር። ጫጫታው ትንሽ ጸጥ ሲል ከሶስት ጉልቶች አንዳንዶቹ እየተነሱ ከእንግዲህ ወዲያ ፊታውራሪ መሸሻ ጉልት አለኝ ብለው ወደ አገራችን የመጡ እንደሆነ እንደ ሌባ እጃቸውን የፊጥኝ አስረን ወስደን ለመንግሥት እናስረክባቸዋለን። እንዳበደ ውሻ ደብድበን እንገድላቸዋለን። ለክፉ ገዥ ሁሉ ምሳሌ የሚሆን ቅጣት እንቀጣቸዋለን። አዋህደን አገር መሳቂያ እናደርጋቸዋለን እያሉ የቁጣ ስሜታቸውን እየገለጹ ከተቀመጡ በኋላ ከና ወራ ህዝብ መካከል አንድ ሽማግሌ ተነስተው ድምፃቸውን ከፍ አድርገው ስማኝ ዘመዴ ስማኝ ሲሉ ሁሉም ሽማግሌውን ለመስማት ዝም አለ። ቁጣ አትፈልግም። ቁጣ የባለ አገር ገንዘብ አይደለም። የባለ አገር ገንዘቡ በትዕግስት ለማስተዋል ተመካክሮ የሚበጀውን ማድረግ ነው። የተማሪ መሸሻ ምሳሌ የሌላቸው አስቸጋሪ ሰው ናቸው። ከአንድ ወገን አቅማቸውንም ጥቅማቸውንም የማያውቁ ሞኝ በመሆናቸው እንደ ሞኞች ሁሉ ሊታዘንላቸው ሲገባ፣ ከሌላ ወገን ደግሞ የሰው ችግር የማይሰማቸው ጨካኝ ስለሆኑ መጠላት የሚገባቸው ናቸው። ከእንዲህ ያሉት ሰው መለያየት ከክፉ በሽታ እንደ መዳን ደስ የሚያሰኝ ነው። አሁን እግዚአብሔር ይስጣቸውና የምንለያይበትን መንገድ ራሳቸው ስላበጁልን ይህንኑ የቀደዱልንን መንገድ ተከትለን እስከ መጨረሻው መሄድ አለብን። ይህ መልካም አጋጣሚ እንዳያመልጠን ከውስጣችንም ሆነ ከውጭ የሚነሱትን ሌቦችና ቀማኞች በሌባ አድማችን በጎበዝ አለቃችን አስጠብቀን የምናስይዛቸው ከሆነ መተያና እጅ መንሻ ይዘን ወደ ፊታውራሪ መሸሻ የምንሄድበት ምክንያት የለም። በማዕከላችን ጥል ቢነሳ የዘመድ ሽማግሎቻችንን የዘመድ ዳኞቻችንን እየተስማማን እየመረጥን ነገራችንን ከሀገራችን ሳንወጣ ከጨረስ ፊታውራሪ መሸሻ በግድ ተጣልታችሁን የዘንድ እየመጣችሁ ዳኝነትና ውርርድ ካልከፈላችሁ ብለው ምንም ሊያደርጉን አይችሉም። ሌባና ቀማኛችሁን ፈልጋችሁ ይዛችሁ ወይም ተጣልታችሁ መጣችሁ ለእኔ ዳኝነትና ውርርድ አልከፈላችሁም ብለው ሊጣሉን ከመጡም ያው ያለ አግባብ ያለ ሕግ ሊዘርፉን ሊቀሙን መምጣታቸው ስለሆነ እንደ ቀማኛ ቆጥረን ለቀማኛ የሚገባውን አሰናድተን እንጠብቃቸዋለን። ቅድም እንዳልኩት መቼም አቅማቸውን የማያውቁ የሞኝ ጥጋበኛ ናቸውና ሞኝ ገበሬ አውሬ ሲያድን በሬውን አውሬ ያስበላል እንደሚባለው ተረት ያልተሰራላቸውን ለመብላት ጥል ሲያጭሩ የተሰራላቸውን የሚያሳጣ መንገድ ይመርጡ ይሆናል። በዚህም ምክንያት ከሳቸው ጋር ጨርሰን እንለያይ ይሆናል ብለው ንግግራቸውን ሲጨርሱ ከሶስቱም ጉልቶች ሌሎች ሽማግሎች አንድ ባንድ እየተነሱ ፊታውራሪ በየጊዜው የሰሩትን የጭካኔና የግፍ ሥራ እየዘረዘሩ ከተናገሩ በኋላ ሸንጎ በሙሉ በእናሞራው ሽማግሌ ሐሳብ በማላና በግዝት ተስማምቶ ከዚያ ቀን ጀምሮ ከሦስቱ ጉልቶች አንድ ሰው እንኳ ፊታውራሪ ደጅ በምንም ምክንያት የደረሰ እንደሆነ እንደ ካሃዲ እንዲቆጠርና ቢታመም ጠያቂ ቢሞት ቀባሪ እንዳያገኝ ተወስኖ አበጀ ብለው ለጊዜው ተሹሞት የነበረው የጎበዝ አለቅነት ለሁል ጊዜ እንዲሆን ተደርጎ ተይዘው የሰነበቱት የፊታውራሪ አሽከሮች ይህን የተወሰነውን ሁሉ ሄደው ለጌታቸው እንዲነግሩ ተደርጎ ስብሰባው ተነሳ። ፊታውራሪ የባላገሮችን አድማ ብቻ ሳይሆን አድማ ሲደረግ እያንዳንዱ ባላገር እየተነሳ የተናገረውን ዘመዶቻቸው ጋር ወደሚጫወቱበት ሴደልፍኝ ሄደው ትንሽ ቆም ብለው አይናቸውን ካፎት በሙሉ አውጥተው ሰጥ አድርገው አዩና ምንም ሳይናገሩ እንደገና ወደ ወንድልፍኛቸው ተመልሰው ሄደው ተቀመጡ። ከዚያ ተነስተው እንደ ፈረስ እያንኳረፉ እልፍኛቸው ውስጥ ከወዲህ ወዲያ ከወዲያ ወዲህ ይሉ ጀመር። ማንኮራፋት ከጀመሩ የቁጣው ትኩሳት ወደ ተለመደው ወደ ደንበኛው የቁጣ ደረጃ ወረደ ማለት ነው። ወይኔ መሸሻ አሉ ቀጠሉና ጠቋሚ ጣታቸውን ካውራ ጣታቸው ጋር እያጫወቱ ወይኔ መሸሻ ወይኔ ደፋ ጌታ እዚህ ደረስኩ የባለ አገር መጫወቻ ሆንኩ። የእናሞራው ሽማግሌ
በአድማው ሾንጎ እንዳሉት ፊታውራሪ መሸሻ ምሳሌ የሌላቸው እጅግ አስቸጋሪና ብዙ ተቃራኒ የሆኑ ባህሪዎች የነበሯቸው ሰው ነበሩ። ትንሽ ያዘኑ ወይም የሚያሳዝን ነገር ያዩ እንደሆነ አይኖቻቸው ቶሎምባ ስለሚሞሉ ገርና በጣም ደግ ሰው ይመስላሉ። ነገር ግን የተጣሉትን ሰው ለማሰቃየት ወይም ሲሰቃይ ለማየት ልባቸው ካለት ድንጋይ እንደተሰራ ሁሉ ትንሽ እንኳን ነቅነቅ አይልም። እቤታቸው ለሚሄደው ሰው ሁሉ ዘመድ ይሁን ባል ሲያበሉና ሲያጠጡ፣ ለለመናቸውም ሁሉ ባይኖራቸው እንኳን ተበድረው ገንዘብ ሲሰጡ ከመጠን ያለፈ ለጋሽ ይመስላሉ። ነገር ግን ከሹምና ከባል አገር ጋር በቁና ባቄላ ወይም በቶፋ ቅቤ ምልፍ ያለ ጥል ሲካሉ ይታያል። ለድሃ ገንዘብ መስጠት መልካም ነው እያሉ ይሰብካሉ። ነገር ግን ድሃ ገንዘብ ሲኖረው አይወዱም። ሰው ለክብሩ ሕይወቱን እንኳ ማሳለፍ ይገባዋል ይላሉ። ነገር ግን ለክብሩ የቆመ ሰው ደመኛቸው ነው። እንደ ትንሽ ልጅ አዲስ ነገር አጥብቀው ይወዳሉ። አዲስ ሐሳብ ግን በዚያው መጠን ይጠላሉ። የሰው ሐሳብ መቀበል በጣም ይከብዳቸዋል። የእሳቸውን ሐሳብ የማይቀበል ቢኖር ግን እንደ ሰደባቸው ሁሉ ይቀየሙታል። ሰው ሁሉ እንዲያከብራቸው አጥብቀው ይፈልጋሉ። እሳቸው ግን ሌሎችን እንድትንም ይልቃሉ። ብቻ ይህ ሁሉ ሆኖ ሞትንም እንደ ሰው ይንቁ ስለነበርና ጥሩ ጀግና ስለነበሩ የሚወዷቸው ጥቂቶች ቢሆኑም የሚያደንቋቸውና የሚያከብሯቸው ብዙዎች ነበሩ። ይህ ከዘመዱም ከባዕዱም የሚሰሙት አድንቆት፣ ይህ ከቅርብም ሆነ ከሩቅ እየተሰበሰቡ የድሮ ጀብዳቸውን ትናንት ወይም ዛሬ እንደ ሰሩት አድሰውና አጋነው አውርተው ዋጋቸውን እስኪጠግቡ ጠጅ ጠጥተው ለመሄድ የሚፈልጉ ቀለዋጮች የሚያደንቋቸው አድንቆት፣ ይህ ከንቱ ውዳሴ ነበረ ፊታውራሪን ከትዕቢትና ከኩራት በሽታቸው እንዳይድኑ የሚከለክላቸው። ከሀያና ከሀያ አምስት ዓመት በፊት ይሰሩት የነበረውን ጀብዱ፣ ይሰሩት የነበረውን ጀግንነት ትናንት ወይም ዛሬ እንደሰሩት እየታደሰና እየተደጋገመ ሲሰሙት ከሀያ ወይም ከሀያ አምስት ዓመት በፊት በነበረው ዘመን የሚኖሩ እየመሰላቸው ያለፈው ሀያ ወይም ሀያ አምስት ዓመት አቅማቸውን ሀያ ወይም ሀያ አምስት ጊዜ የቀነሰው መሆኑን ይረሱታል። አይናቸው የደከመ፣ ጉልበታቸው የላመ፣ ከሰባ ዓመት በላይ የሆናቸው ሽማግሌ መሆናቸውን ብዙ ጊዜ ይረሱታል። በጎልማስነታቸው ስለሰሩት የጀግንነት ሥራ፣ ስለሰሩት ጀብዱ፣ አዝማሪው፣ አቅራሪው፣ ጎበዙ፣ ቆንጆ በየበኩሉ ይዘፍነው የነበረውን፣ ባልቴቱ፣ ሽማግሌው ያወራው የነበረውን እየታደሰ እየተደጋገመ ከቀላዋጮቻቸው አፍ ሲሰሙት በጎልማስነታቸው ዘመን የሚኖሩ እየመሰላቸው ከሰባ ዓመት በላይ የሆነው ሰው የሰላሳ ዓመት ጎልማሳ የሚሠራውን መሥራት የማይችል መሆኑን ይረሱታል። ከዚህ ሁሉ በላይ ፊታውራሪ መሸሻ በመሠረቱ ባላገርን አጥብቀው የሚንቁ፣ ባላገር ለመኳንንት የተፈጠረ እንጂ እንደ መኳንንት የተፈጠረ የማይመስላቸው ሰው ነበሩ። አንዳንድ ጊዜ ከባላገር መካከል የሚወጡትን ጀግኖች ቢያደንቁና ቢያመሰግኑም የባላገር ጀግንነት እዚያው ለቤቴው እዚያው ለባላገር እንጂ የባላገርን ድንበር ዘሎ ከመኳንንት ጀግንነት ጋር ሊመዛዘን ይችል ይሆን ብለው በሐሳባቸው ውስጥ እንኳ አግብተው ታያውቁ። ባላገር ለመኳንንት እንጂ እንደ መኳንንት ባለመሆኑ መኳንንትን ማክበር፣ መኳንንትን መፍራት እንደሚገባው የባላገር ጥይትም እንደ ባለቤቱ መኳንንትን የሚፈራ ይመስላቸዋል። ስለዚህ የባላገሮችን አድማ አሽከሮቻቸው እየጨማመሩ እያጋነኑ ሲነግሯቸው እንዲያው አድማው መታሰቡ እሳቸውን የመናቅ ምልክት ስለመሰላቸው በጣም ተበሳጩ እንጂ እንዲህ ያለው የባላገር አድማ ለጊዜው እሳቸውን ከማበሳጨት አልፎ ሌላ ነገር ሊያስከትል ይችል ይሆን ብለው በሐሳባቸው ጥርጥር እንኳ አልገባም። እጆቻቸውን ወደ ኋላ በጀርባቸው ላይ አያይዘው ራሳቸውን ደፋ አድርገው በወንድ እልፍኛቸው ውስጥ ከወዲህ ወዲያ
ከወዲያ ወዲህ እያሉ የባላገርን አድመኞች የሚቀጡበትን ቅጣት ሲያማርቁ በራሳቸው ውስጥ ከሚተረመሰው ብዙ ተላላፊ ሀሳብ ሁሉ አንዱ ጎላ ብሎ ታያቸውና ትንሽ ቆም ብለው ራሳቸውን ቀና አድርገው ፊት ለፊት አይናቸውን ሳያራግቡ ሲመለከቱ ቆይተው በቁጣ ተኮማትሮ የነበረው ፊታቸው ትንሽ በትንሽ እንደ መፍታታት እያለ ሄዶ በመጨረሻም ፈገግ ሲል ለሽከሮቻቸው ሁሉ ጎልቶ ስለታየ ምን አሰቡ ይሆን የሚል ጥያቄ ሁሉም በአይናቸው ተጠያየቁ። የባላገር አድማ፣ የባላገር መሸፈት በሶስቱ ለምጎልቶቻቸው ላለው ሀብትና ንብረት ሁሉ ባለቤት ያደረጋቸው መሆኑ ድንግልግስ አላቸውና ስሜታቸውን ተከትሎ ፊታቸው በአንድ ጊዜ ሲለወጥ ታየ። መቼም በልማዱ ባላገር ሸፈተ ሲባል ብርቱ ጦር ያለው መኳንንት ይታዘዝና ሸፈተ የተባለውን ባላገር ወቅቶ አሳምኖ ከብቱን ንብረቱን ሁሉ ሙልጭ አድርጎ ዘርፎ ለራሱና ለዘራፊ ሰራዊቱ እንዲያደርግ ይፈቀድለታል። ብቻ ከሁሉ አስቀድሞ በፊት አውራሪ ጉልቶች የሚኖረው ባላገር የተሰራበትን ግብር አልከፍልም ስላላለ ሸፈተ ሊባል አይቻልም። ሁለተኛ የበላይ ባለስልጣን አውቆት ሸፈተ በተባለው ባላገር ላይ እንዲሰመጥበት ፈቃድ ተጠይቆ አልተሰጠም። ይህ ሁሉ በፊት አውራሪ ሀሳብ ጭራሽ አልገባም። በሳቸው ሀሳብ የአመት በዓል መዋያ ሊያመጣ ያልቻለ ባላገር እንደ ሽፍታ መቆጠር አለበት፣ ከብቱ ንብረቱ መሰረፍ አለበት። ስለዚህ መንዳትና መጫን ከቻሉ በሶስቱ ለምጉልቶች የሚገኘው ላም፣ በሬ፣ በግ፣ ፍየል፣ ማሩ፣ ጥሬው፣ አሞሌው፣ ብሩ ለሳቸው መሆን አለበት። ይህ ትዝ ሲላቸው ድንገት ባዘን ፈንታ ደስታ፣ በቁጣ ፈንታ ሲቃ ተሰማቸውና ፊታቸው ሁሉ ተለወጠ። ወይ ግሩ እንደ ባላገር እኮ ቸር የለም አሉ። ወደ መሰረት ተሰራ ዞር ብለው ትንሽ እንደ መሳቃሉና መሰረት ተሰራ የእርፍኛ አስከልካይነቱንም አጋፋሪነቱንም አንድ ላይ አጣምሮ የያዘ አሽከራቸው ነው። እንዴት አለ መሰረት በአጭር ጊዜ ውስጥ የጌታው ስሜትና መልክ ብዙ ጊዜ ሲለዋወጥ በማየቱ በጤናቸው ይሆን ብሎ እየተጠራጠረ፣ ስድስት ፍሪዳ ከሶስት ሀገር አዋጥተ ስጠን ብንለው የለም እስከ ዛሬ ተበድለህ ኖረሃልና ከብታችንን ሁሉ ውሰድ አለ። አንድን ስራ ቅቤ፣ አንድን ስራ ማር ለአመት በዓል መዋያ ስጠን ስንለው የሚያለቅሰው ባላገር አሁን ናና ማራችንን፣ ቅቤያችንን፣ ብራችንን ሁሉ ውሰድ አለ። ከዚህ የበለጠ ይቅርና ይህን ያክል ቸርነት አይታችሁ ታውቃላችሁ አሉ በእውነተኛ የደስታ ፊት። ቢወስዱትም ወቅተው ይውሰዱት አለ እንጂ እንዲያው ይውሰዱት እኮ አላለም። ከባላገር ጋር መዋጋት ደግሞ አለና ሊናገር የፈለገውን ጨርሶ እንዳይናገር ፈሪ ይሉኛል ብሎ መሬት መሬት እያየ ዝም አለ። እኔ ከሄድኩ ባላገር ፊት የቆሙ ነው ለመዋጋት የምንደርሰው። እንዲያው ውረሰን ማለቱ ነው እንጂ ጥንት የተሰራብንን ዕዳ አንከፍልም ሳንል ሊወጉን ከመጡ እንዋጋቸዋለን ብሎ ባላገር ቆርጧል። መሰናደውም እንዲህ አይደለም አለ ተይዘው ሰንብተው ከመጡት አሽከሮች አንዱ። የአይዞች መሰናዶ፣ የአይዞች አድማ ድመት እስኪደርስ የሚሉት ተረት ነው። በሌሊት ተሰናዱ። መሰረት ሁሉንም ተሰናዱ በልና ንገር። እንዲያው ለምንም ብረት ላለው ሁሉ ሰላሳ ሰላሳ ጥይት እንዲሰጥ ለበሻህ ንገረው። ለዋጋይም መቅሎይንና ፈረሶቹን እንዲያስጭን ንገረው። ለዛሬ ነው አለ መሰረት ገርሞት። ዳሪያስ ሲሉ ፊት አውራሪ አዛዥ ደስታና አባሮሴ ቤተኞች በመሆናቸው ነገሩልን እንኳ ሳይሉ ፊትና ኋላ ሆነው ገቡ። መጀመሪያ ሴት እልፍኝ ደርሰው ስለነበረ የፊት አውራሪን ሁኔታ ሰምተው ደንግጠው ይመጡ የሚነጋገሩበት ጉዳይ ምን መሆኑን ባያውቁም እየሳቁ ከአሽከሮቻቸው ጋር ሲነጋገሩ ስላገኛቸው ድንጋጤያቸው መለስ አለ። አዛዥ እንዴት ዋላችሁ? ኑኑ ኑኑ ተቀመጡ አሉ ፊት አውራሪ ፊታቸው በደስታ ወገግ ብሎ እሳቸውም ራሳቸው ወደ መቀመጫቸው እያመሩ። አዛዥ ደስታና አባ ሞገሴ እንደተቀመጡ እኛስ ባላገር ማደሙን እናንተም በጣም መበሳጨትህን ሰምተን
ደንግጠን ነበር የመጣን። አሁን ነገሩን በትዕግስት ነያዝከን በማየት እኔም በጣም ደስ አለኝ አሉ አዛዥ። በጣም ደስ የሚያሰኝ ነው አሉ አባ ሞገሴም ተቀብለው። እግዚአብሔር ክፉ አስመስሎ መልካም ነገር ሲያደርግልኝ ደስ ይለኛል እንጂ ምን ያስቆጣኛል? ደግሞ ምን ደስ የሚያሰኝ ነገር ትገኘ ሌላውን ሳልሰማሁም አሉ አዛዥ ያልሰሙት ነገር ያለ መስሏቸው። ሌላ ምንም ነገር የለ። ባላገር ስለሸፈተ መቼም የሽፍታ ንብረት ወቅቶ ላሳምነው ነውና ዛሬውኑ ሄጄ ባላገርን ወግቼ ከብቱንና ንብረቱን ወስዳለሁ ብለው ይህን ነው መልካም ነገር አጋጠመኝ የሚሉ ቤቶች አለ መሰረት ተሰራ። አንተ እዚህ ውስጥ የሚያገባህ ነገር የለምና ይልቅ ወደ ታዘዝክበት ሂድ አሉ ፊታውራሪ እንደመቆጣት ብለው። ከባላገር ጋር ጦርነት መግጠም ዛሬ አሉ አዛዥ በብርቱ መገረም። አዎ ዛሬ ጉሊት ወይ ናሞራ ገብቼ ካላደርኩ ጎሮ የእህል ውሃ አይውጥልኝ አሉ ፊታውራሪ። አይደለም እንዲያው ምንም ከአንተ ባላውቅ ሰው ወደ ጦርነት ሲሄድ ከተመድ ጋር ሳይምክር ለጦርነት የሚያስፈልገውን መሰናዶ ሳያሰናዳ እንዲሁ ተነስቶ ነው እንጂ ለባላ ሀገር ነው ከዘመድ ጋር መመካከር ብዙ ቀን ስንቅ ማሰናዳት የሚያስፈልገው? የባላ ሀገር ድግስ የባላ ሀገር በግና ሰንጋ ማርና ቅቤ ምን ሆኖ ነው ስንቅ ከዚህ ተሸክም የሚሄድ አሉ ፊታውራሪ አዛዥን እንደ ሞኝ ቆጥረው እየታቁ። አየህ ፊታውራሪ አንዳንድ ጊዜ የሰው ሀሳብ መቀበል ክፉ አይምሰልህ። የዛሬ ባላ ሀገር እንደ ድሮ ባላ ሀገር አይምሰልህ። ዛሬ አንዳንድ በሬ እየሸጠ ከወታደር የተሻለ ጠመንጃና ጥይት የሌለው ባላ ሀገር በጣም ጥቂት ነው። ብቻ ለማናቸውም ነገር ዘመድ ይጠራና ቀኛዝማች አካሉም ሌሎችም ይጠሩና እንምከርበት። ቀኛዝማች አካሉ ለባላ ሀገር የልብ ልብ ሰጥቶ እንዲሸፍት ያደረገው ማን ሆኖ ነው ከሱ ጋር የምመካከር? እሱን ነገር እስግድ የለም እግዚአብሔር ያፈራረቀኛል አሉ ፊታውራሪ አይኖቻቸውን እግዜር ወዳለበት ወደ ላይ አንስተው። እሱ የሚለው ሌላ ነው። እኛም በመካከላችሁ ያለን ዘመዶቻችሁ የምናውቀው እናውቃለን። ብቻም ሆነ ይህ አሁን የሚያስፈልገው የዛሬ ጉዞ ቀርቶ ዘመዶቻችን ሁሉ ተጠርተው መመካከሩ ነው። ፊታውራሪ ትንሽ ራሳቸውን ደፋ አድርገው ካሰቡ በኋላ ዘመድ በተሰበሰበበት ቀኛዝማች አካሉን ወቅሶ አስወቅሶ አስፈርዶ ሁለተኛ በርስ በጉልታቸው እንዳይደርሱ ማድረጉ መልካም መስሎ ታያቸው። መቼም ቀኛዝማች አካሉ በመለስለሳቸው በመላላታቸው ምክንያት ባላገር ሸክም እንደቀለላት አህያ ፈንጥዞ ወደ ሽፍትነት መፈርጠጡ ትልቅ ጥፋተኛ አድርጎ እንደሚያስፈርድባቸው በፊታውራሪ ሀሳብ የማይጠራጠር ነው። ዘመድ ተሰብስቦ ቀኛዝማች አካሉ ይህ ሁሉ የደረሰው በአንተ ጥፋት ነውና ለጉልቶቹ አስተዳዳሪ ሌላ በርታ ያለ ሰው ቢደረግ ይሻላል እንደሚል አይጠረጠርም። ታዲያ ሽግሙን ይኑረን የሰልችን ዘመድ በቀጥታ አፍ አውጥቶ ወግድልኝ ከማለት የጋራ ዘመድ ተሰብስቦ በጥፋቱ ፈርዶ ወግድለት ሲል አይሻልም? አስር እጥፍ ይሻላል። ዘመድን ወግድልኝ ከማለት ወግድለት የሚል ማግኘት ከሸክምም ከወቀሳና ካኔትም በአንድ ላይ ያድናል። ፊታውራሪ ዝም ብለው ይህን ሲያሰላስሉ ቆይና ደግ ነው አዳራሽ አስነጥፍና እንመካከርበት አሉ ወደ መሰረት ዘወር ብለው። ያን ዕለት ዘመቻው ቀርቶ አዳራሽ ተነጥፎ ዘመድ ወዳጆች ከያሉበት እየተፈለጉ ተጠርተው ተሰበሰቡ። ጉዱ ካሳም ባላገር ስላደረገው አድማ ለመመካከር የፊታውራሪ ቤት የዘመድ ስብሰባ መደረጉን ስለሰማ መቼም ዘመድ ነውና ወግድ የማይባል መሆኑን በማወቁ ምንም ባይቀር አንድ ልማዱ ጭቅጭቅ ለመቀላወጥ ሄዶ ተጨመረ።